አማቻለኝ እንዲታናቆ በቃ ታውቂ ማሪ ይክረም ባላሎ ያው አንዴ አንተከራልኩ ያው ይክረም ነኝ እንዴት ናችሁ አይደለም የሄሎ እንዴት ናችሁ ይክረም ዋራ በእናትህ ሁሉ ኩረክ ለዚህ ቆንጆልኝ እንዴ ያው ይክረም ነኝ እንዴት ናችሁ ዳና ናችሁ አይደለም የሄሎ አራ ወከተ ፈጥከና ያው እንዴት ናችሁ ይክረም ነኝ እንዴት ናችሁ? ኢክራም ነኝ። አይደለም እንደ ተኩ አይደለም ነብይ የሎ እንዴት ናችሁ? አንዴ ቤሽ የሎ እንዴት ናችሁ? ደህና ናችሁ? ኢክራም ነኝ። ኢክራም ነኝ የኔ ቢል ታናሽት ስቱዲዮ ላይ ካርጋል እንግዲህ ዛሬ ወደ ስቱዲዮ አዲስ እንግሬጅላችሁ መጥቻለሁ። እናመሰግናለን። እንግዲህ ራሷን እንዳስተዋወቀች ኢክራም ትባላለች እህቴ ነች እና የዛሬው ቪዲዮ ምንድነው? እቺ እህት ተብዬው ምን ያልታወቀኛለች የሚለው ዛሬ ጥያቄዎች ጠይቃታለሁ። 10 ጥያቄዎች የሚሆኑ ጠይቃታለሁ። ከ10ሩ ከ7 በላይ ከመለሰች ማለት ነው ዛሬ ፍጡር ይፈልሽ ሬስቶራንት ጋብዝሻለሁ። ካንተ ወጥቶ ወላይ ምሬ ነው። እሺ ቼካ አረ እንኳን ሮማን አላለቀ ግን ካልመጣሽ ደግሞ አንቺ ተገብኛለሽ። አረ ሁሌ ደጋብስኩ አይደለስ ምርቅ አይደለ ቪዲዮ ላይ ማሰበቀ። እሺ በቃ ከጥሽ ያው በደንብ ካወቅ መታቀኝ አይመስለኝም። ኮከቤ ምንድነው? የምን ኮኮ? የራሴ ማላቀው እንኳን ያንተ። እሺ የዛሬ የነበረን ፕሮግራም ይሄን ይመስላል። እንዴ ኮኮ ምንድነው? ኮኮ ማለት አንዱን ማለትም እሺ የተወለድኩበት ቀን ነው። እሺ ቀን ሰው ግንቦት ስንት? አያ ያዲገ ገባበት ቀን ካደለችም ግን ቦታ 24 ነው የተወለድኩት። እሺ 24 ቀን ነው ምን? እሺ 0 ቀደም ጥያቄ ነው። እሺ ቁመቴ ምን ያክል? ሜትር ከ70 አፍራዘን ቁጣርኩ ሜትር ከ74 አራት ነው አሁንም ችግር ከተቀደም ራስ መታርኩ ካብረን እንደደግነው የውለስ ግን እሺ ከጥሽ በልጅነቴ ምን መሆን ፈልግ ነበር? አረ ያለ እንኳን ነገር የለም። አሁን ይሄን እንኳን ከመሆን ከምትፈልጋቸው ያለ ሆኖ ነገር ነው። አሁን እንግዲህ እሺ ምን ነበር መሆን ፈልግ? ዶክተር መሆን ፈልግ ነበር። ፓይለት ሞስትሪ ፓይለት ያው ነው ፓይለት ዋን ነው። ዶክተር ሞስትሪ ግን ዶክተር ነበር። ዶክተር ፕላስቲክ ሰርጅን ነበር መሆን ፈልግኩት። ለምን እንደሆነ አላውቅም ግን ያኔ ፍላጎቴን አላውቅም ነበር። ፓይለት መሆን ፈልግ ነበር። ስለዚህ አንድ ከዝነኛ ሰዎች መወዳት ኢትዮጵያ ወይስ የውጭ? ክራሽ ምክንያቱም ዘፈን ታዳመጥ አላደክማ እንዴ? ስለዚህ ዘፈን በጣም ማለት በማጥና አላ ማለት ነበር። እቺ አረ በእናትሽ የምር እኮ መስመደጁ ለምን ወድብት ይዩ እዚህ ተመታች ነሽ እንዴ? ወላይ ለጥብ ካስ ለጋብሻል ወይ ትግረ ለነጋብዛለሁ። እሺ ማን ነበር ሞዶ ሴሌብሪቲ? ማከቻክስ ሴቶች እኮ ነው ክራሽ ነው ያልኩሽ። ያንተ ክራሽ ብዙ ናቸው። እሺ ከብዙዎቹ ሁለት ቢያንስ ሶሊና ኮልኩ ሶሊና ጎሜዝ እና ሪሃና የለም ሁለቱ እስከ ቶፕ 5 ውስጥ ሪሃና አለች ግን ሴሊና ጎሜዝ ጭራሽ አለች። ኬሪ ሄልሰንን በጣም ነበር ሞዳ አራቃት ጭራሽ እና ደግሞ ስካርሌት ጆሃንሰን አራቃቸው። እሺ እህቴ የምወደው ምግብ ልጅስ በሰዓቱ ሰፍቷል ግን እዚህ ቤት ምግብ ሽሮ እኔ እስቲ ቆይ ስትይ አዎ ምን ነው ብርክ ነው አስታውስኩት ቁርጥ ያው ቀምሰነ ስለማናቅ በዚህ በስ በሰልት ወደው ነበር። አዎ ያው ጋጠረነች እህተነች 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 ችግር የለውም አልኩ እኮ ነው። ኤክስተርናል ጠይቀኝ ያልኩ ኢንተርናል በብራቃለሁ ምንም ብታቅ ምንም ብትሆን ታዲያ ኤክስተርናል ቁመት ኤክስተርናል ነው ምንም እንዴ እና ስለካ ሜትር ጂኑ ምንም ዞሮ እህተነች ለፊልም እና ስለ ቪዲዮ ብዙ አወራለሁ ጊዜ እና ከሁለት ውጪ ስለምን አወራት ወዳለሁ ከምን ውጪ ከቪዲዮ እና ከፊልም ወጭ ያሁለቱም ባወራ እኮ ከሱ ውጪ ባወራ ስለምን አወራለሁ ተቀደኝነት ለቤተሰብ ለቤተሰብ ማን እንዴት ይሁን ካድሽኝ እኮ ለቤተሰብ አይደል ስለ ኳስ ማውራት ወጣ። እሺ የምወደው ኳስ ክለብ? አስን በኮንፊደንስ እኔ ራስ ለምወደው ማይሰለኝ። እሺ 3 ከ23 መልሳለሁ። አይደል ስኮት የምወደው ከለር? ምንጭ ሲደባለቀ ከለር ነው የምትወደው? ግሬ። ያው ግሬ ጥቁር ሞዳ ጥቁር ሞዳ ነው ግሬ ሞዳ እኮ ግሬ ማለት ነው። ያው ዝም ያለ ከለር በጣም ነው የምወደው። ከምወደው የኢትዮጵያ አርቲስት ማለትም ዘፋኝ ሳይሆን ፊልም ሰሪ
ከማደንቃቸው የሴቶች ሴት ተራክስፋይ ሙላለም ሙላለም ማለት ልጅ ያለው ሙላለም ነው ደግሞ አናታሪ ሁሉንም ጠርታለች ነው እኔ በጣም ከኢትዮጵያ መወዳቸው አርቲስቶች እድለው ረክት አሶል ነው ማናት ሶ ደግሞ እድለው ረክት አሶል እንዴት አጠቂያት አላቃት ማቆ ጠይቀኛ ማላቆ ልጅ ጠየቁ በቃ ብዙ አለ ግን በዚያ ከየት መትመልሽ አይመስለኝ በጣም ነው የምታማሪ እሺ ሌላ ማለት ነው እህቴ ማለት ይከብዳል ከጎረቤቴ ጋር የነበረኝ ቆይታ ይሄንን ይመስላል አለማወቅ እህትና ወንድም አለመሆን አይደለም መሳሳት አለመታወቅ አይደለም ያንቺ ግን በዛ ያንቺ እኮ ምንም ነው ማታቂ ስለዚህ እኔ ታውቃለህ ለምሳሌ ኦኬ ጥቅምት ነው ምን ጥቅም ቀን 21 ጥቅምት 17 አይደለም ግን ጥቅምት ነው ጥቅምት ነው እኔም ግን በጥቅምቼ የለ እንዴ ችግሩ ማንታወቅት ለምብተ ቃል ጊፍት አለ መስጠት ጊፍት አለ በለት ምናምን አንስጠጣትም ስለዚህ እንታወቀው እንደ አዲስ ነቢ ልባላል ኪሚክራም ባላል ስለአወቅኩሽ ደስ ብሎኛል ኮሻን ያሽሪ ጠይቂኝ ሁለት ካልመለስኩ በተከታታይ የሚቀጣል ቁመቴ ስንት ነው ቁመቴ ሽማ ከ65 አለ ድግራጅም ኮንግ ሞተሩ ታዲያ ስንት ነሽ ከ65 5 ነሽ ምናላት ሳላከረ ተናሽ ተናሽ ተቀበልኩበት ታላቂ ማን እኔ ታረማክ የዛሬው ቪዲዮ ይሄንን ይመስል ነበር ሰብስክራይብ ላይክ ማድረግ እንዳትረሱ እንግዳችን ያው እንግዳችን እህቴ ማለት ይከብዳል ባል ይመጫችሁ ወዳችኋለሁ እናንተ ነሷን ተዋል ፒስ